ሰበር ዜና በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በአሸባሪው ህዋት ይዘው የነበሩትን የማሃል ሜዳ ጨፋ ሮቢት ሐርቡና መኮይ ከተሞችን አካባቢውን ነጻ አውጥቷል። ጥምር የጸጥታ ኃይሎቹ በጥልቀት ገብተው በየቦታው የተበታተነውን የአሸባሪውን ጀሌ በመልቀም ላይ በመሆናቸው በጥምር የጸጥታ ኃይሎቹ የተመታው አሸባሪ ኃይል ዘርፎና አውድሞ መሳሪያዎችንም ይዞ እንዳይወጣ የያካባቢው ህዝብ ተደራጅቶ መንገድ በመዝጋት ያሸባሪውን ጀሌዎች በመማረክ እንቢ ባሉትም ላይ እርምጃ በመውሰድ የተለመደ ጀግንነቱን እንዲደግም በዚሁ አጋጣሚ ጥሪ ቀርቦለታል። የመንግስት ኮሙኒኬሽን አገልግሎት እንደገለጸው